नून थॉस मिल्खा मुन अन्नकारा दिनाचन अन्नवक अल्लबन अदरा ካፊር ይልክ ሙናፊክ አደገኛ ነው ይላሉ ዑለሞች ሙናፊቆች በርግጥ ሙስሊሙ ማህበረሰብ ላይ የሚያደርሱት አደጋ ቀላል አይደለም ለዚህም ቁርአንን በጅጉ ኮነኗቸዋል መመለሻቸውም የገሃነም እሳት የታችኛው አዘቅት መሆኑ በርግጥም ጥፋታቸውና ክፋታቸውን ያሳያል نبي عليه الصلاة والسلام بتلي بسلمنا مباشا أكبابي بمنافق وج يلايوت يمكرا عينت النبرم لزمجا عبرو واتو كدتو عجوال كتالات غار عسيرو عجوال لياس قدلو عجو بتدقاقامي موكروال سمات جون عطفتوال كبرات جون عقدفوال منافق وج በየዘመኑ አሉ በየዘመኑ ባህሪያቸው ተመሳሳይ ነው በአፋችን አምነናል ይላሉ ተግባራቸው ግን በክህደት የተሞላ ነው የእስልምናና የሙስሊሞች ከፍ ብሎ መታየት አይዋጥላቸው ከሙስሊሞች ጋር ነን ይላሉ ልባቸው ያለው ግን ሌላ ጋር የሙስሊሞችን ሀቅ ይዘነጋሉ ለሌላው አጥብቀው ይከራከራሉ ሙናፊቀን ተሳክቶልህም ወድቀህም አታሳምነው ሲሳካልህ ያዝናል ይደነግጣል ይቃጠላል ይጨነቃል መግቢያ ያጣል ድምጹን ያጠፋል ስምህን ያጠፋል ስኬትህን ያጣጥላል እውነትን እያወቀ ይዋሻል በትንሽ ትልቁ አቃቂር ያወጣል ስትወድቅ ብለን ነበር አሳስበን ነበር ተናግረን ነበር ይላል ከኛ ጋር ሆነው ቢሆኑ ኖሮ እንዲህ አይከስሩም ነበር ይላል ባለፈው ያልኩትን አስተውሱ እኔ ልክ ነበርኩ እያለ ራሱን ይቆልላል ራሱን የመፍቴዎች ሁሉ አፍላቂ አድርጎ ያቀርባል ትክክለኛው መንገድ መንገዴ ነው ይላል አላውቅም ብሎ የሚተው ዘርፍ የለም በሁሉም ውስጥ ይገባል ሙናፊቅ ሐሳቡና ጭንቀቱ ስለ ኡማው ሳይሆን ስለ ራሱ ዝና ነው ባልተደመጥኩም በቦታ አልተሰጠኝም ኢጎ ተሰቃይቶ ሌላውንም ያሰቃያል በእልህ አገር ያወድማል ከአውዳሚዎች ጋርም ይተባበራል ከሱ ይልቅ የሌሎች ስም መጠራት ያንገበግባል ፕሮግራም ላይ ለምን አልተጋበዝኩም ብሎ ያዙኝ ልቀቁኝ ይላል በግለሰብ ላይ ባለው ቂምና ጥላቻ ምክንያት ሙስሊሞችን ይጎዳል የማይወደውን ለመጣል ከማይፈልገው ጋር ይወግናል ከተከፈለውና ጥቅም ካገኘበት ለሸይጣንም ይሰራል ሙናፊቅ የሙስሊሞችን አንድነት ይኮሰኩሷል ለአንድነት የሚለፉት ስም ያወጣል ሙግት ሲነሳ ዳር ሆኖ ይመለከትና በመጨረሻ አሸናፊውን ጎራ ይቀላቀላል አስተራቂ መስሎ የበረደ ፍትና ይከሰከሳል ሙስሊሙን በሙስሊሙ ላይ ያነሳሳል አድፍጦ ቆይቶ ይሰነብትና ፈተና ሲመጣ ይነሳል ሙስሊሙን አጥፊ አድርጎ ጥላቶቻቸውን ንጹህ ናቸው ይላል በሙስሊም ወንድም ላይ በሐሰት መስክሮ ያሳስራል አይሰራም የሚሰሩትን ሲተች ይውላል ና አብረን እንስራ ስትለው አይመጣም ምክንያት ይደረድራል
ግልጽ ሽንፈትን ቢከናነብም አይቀበልም። ተገንጥሎ በመውጣት በትንሽ ቡድን ላይ መሪ ለመሆን ይጥራል። ከዓላማው ለመድረስ በሐሰት ይምላል። ካሁን አሁን ወደቁ ብሎ በአማኞች ውድቀት ጮቤ ለመርገጥ ያሰፈስፋል። ከቻለም ለውድቀታቸው ዱዓ ያደርጋል። ከሱ ሐሳብና ምልከታ ውጭ ሌላውን ዋጋ ያሳጣል። ጅምብርና ጥርጣሬ በመፍጠር ይታወቃል። አወዛጋቢ ነገር በመናገርና አጀንዳ በመፍጠር ዳር ሆኖ ይስቃል። አንናገርም ብለን እንጂ ጉዱስ ብዙ ነው ይላል። ምንም ነገር እጁ ሳይኖር እንደው ለንግግር አይመችም ብለን ብዙ ምስጢር በጃችን አለ ይላል። ውሸቱን ትልቅ ሆኖ እንደ ትንሽ ያረጋዋል። አዋቂ ሆኖ ትናንሽ ወሬዎችን ያወራል። በዲን ጉዳይ አጉል እየተፈላሰፈ ተወዛግቦ ያወዛግባል። መነጋገሪያ መሆን ያረከዋል። ገላጋይ መስሎ ይገባና ዋናው ረባሽ ይሆናል። የሆነ ወሬ ይጀምርና በዚህ ዙሪያ በሰፊው እንመለስበታለን ይላል። አይመለስበትም። ሐሳቡ ያልተመቸውን በሌለው ነገር ያነውራል። በጠዋት ፊቱ ከሰዓት አታየውም። የዛሬ አቋሙን ነገ አይደግመውም። በትላልቅ ሰዎችና ዑለሞች ስር ይወሸቃል። ለእነርሱ ነው የምንሞግተው ይላል። በስማቸው ይነግዳል። የዑለማ ወዳጅ መስሎ ይቀርባል። ሲልም ሀዲያ ወስዶ ይዘይራል። ከሆነ ግለሰብ ወይም ቡድን ስለተጋጨ ለእልህ ብሎ ዲን ያፈርሳል። ጀማዓ ይበትናል። በድፍረት ፈትዋ ይሰጣል። በድፍረትም እመኑኝ ይላል። በአሽሙርና በነገር ማውራት ይወዳል። ሐላሉን ሐራም፣ ሐራሙንም ሐላል ያደርጋል። በጥቂት ዕውቀት ያታልላል። ዕውቀት የሌላቸው እውነት ይመስላቸዋል። ከቁርአንና ሐዲስ ይልቅ በሎጂክ ለማሳመን ይጥራል። እሱ ባለው መጥፎ ባህሪ ሌሎችን ይከሳል። አላህ ከሙናፊቆችና ከንፍቅና ይጠብቀን፣ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.